የሚጋጩ ህልሞችን ይዞ ሀገርን ወደፊት ማስኬድ አይቻልም። ፕሮፌሰር መራራ ጉዲና መንግስት እሳት ከመጥፋት ወጥቶ ስርነቀል ለውጥ ላይ መስራት እንዳለበት የፖለቲካ ሳይንስ ምሁርና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መራራ ጉዲና ይናገራሉ። ለውጡን ወደ ህዝብ በማድረስና ጥያቄዎችን በመመለስ በየቦታው እየታዩ ያሉ ግጭቶችን ማስቆም እንደሚገባ ፕሮፌሰር መራራ ጉዲና ተናግረዋል። እንደ ፕሮፌሰር መራራ ጉዲና ትዝብት አሁን ላይ ለውጡ ወደ ህዝብ አልደረሰም የሚል ሰው ብዙ ነው። ምክንያታቸውም ህዝቡ አመራሮች ተለወጡ እንጂ ያው ናቸው። አሁንም እየተዘረፍን እየተንገላታን ነው። ዘራፊዎች አሉ። ለውጡ ከኛ አልደረሰም እያሉ በመሆኑ ነው። ውሎ አድሮ ህዝቡን ወደ ተስፋ መቁረጥ ሊወስደው ስለሚችል መንግስት ወይም ገዢው ፓርቲ በጥንቃቄ መስራት እንዳለበት ነው ፕሮፌሰር መራራ ጉዲና ያሳሰቡት። ይህም አለመረጋጋትና ግጭቶች እንዲበራከቱ ካደረጉ ምክንያቶች ውስጥ አንዱ መሆኑን ያስረዱት ብዙ ጥቅም የለመደው የገዢ ፓርቲ ወዳጆችና ካድሬዎች በቃችሁ ሊባሉ እንደሚገባ ያሳሰቡት የፖለቲካ ሳይንስ ምሁሩ ህዝቡን ማማረር ከቀጠለ ውጤቱ ለሀገርም ሆነ ለራሳቸው ለችግር ፈጣሪዎቹ አደገኛ እንደሚሆን አመላክተዋል። በሀገሪቱ እየታየ ላለው አለመረጋጋት በመንስኤነት ያነሱት ሌላው ችግር ደግሞ የፖለቲካ ፓርቲዎች ስምምነት ላይ አለመድረስን ነው። ሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ወደ አንድ ሀገራዊ መግባባት አለመምጣታቸው ሁሉም በየራሱ ፍላጎትና አቅጣጫ እንዲጓዝና አንድነት እንዳይመጣ ምክንያት እየሆነ ነው ብለዋል ፕሮፌሰር መራራ። በመሆኑም ፓርቲዎቹ በሀገራዊ ጉዳዮች የተሻለ የረባ መሬት የነካ ስምምነት ላይ መድረስና ብሔራዊ መግባባትን ማምጣትና ለድርድር መቅረብ የለብንም ብለዋል። ለዚህ ደግሞ ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች የየራሳቸውን የቤት ስራ መስራት እንደሚገባቸው ነው ሀሳብ የሰጡት። በፓርቲዎቹ መካከል የሚጋጩ ህልሞችን ይዞ ሀገርን ወደፊት ማስኬድ አይቻልም። ከተቻለ ማስታረቅ፣ ካልሆነ ደግሞ ከመጠፋፋት መቆጠብ ግን የግድ ነው። ምክንያቱም ከግጭቶችና ከመጠፋፋት ትርፍ ስለሌለ ነው ያሉት። አሁን እየታየ ያለው ሁኔታ ሀገሪቱ አደገኛ መስቀለኛ መንገድ ላይ መሆኗን እንደሚያሳይ ነው የተናገሩት። ምሁራን የፖለቲካ ፓርቲዎች ገዢውን ፓርቲውን ጨምሮና በተለያዩ መንገዶች የተደራጁ ኃይሎች መፍትሄዎቹን ይዞ መሀል መንገድ ላይ መገናኘትና ከግትርነት ወጥቶ ስለ መፍትሄዎችም መስራትና መመካከር የኢትዮጵያን ችግር ለመፍታት እንደሚያግዝ አመላክተዋል ፕሮፌሰሩ። ከዚህ ይልቅ አንዱ የአንዱን ሞትና ጥፋት መመኘት ግን ውጤቱ ጥፋት ነው። ስምምነት ላይ እንኳን ባይደረስ ህዝባችን ምን ይላል ብሎ ማማከር ይገባል እንጂ አንዱ በአንዱ አካል ላይ ከሰል መቀባት ተገቢ አይሆንም ነው ያሉት። በበሰለ ውይይትና ምክክር መፍትሄ መስጠት ላይ ነው ማተኮር እንጂ እሳት ማጥፋት ላይ ብቻ መጠመዱ ለመንግስትም ለህዝቡም አይበጅም ያሉት ፕሮፌሰር መራራ የማንነትና ሌሎችም ለለውጡ ምክንያት የነበሩ ጥያቄዎችን ስርነቀል በሆነ መንገድ መፍታት፣ ህዝቡንም ከምዥበራ መታደግ፣ ትክክለኛ ለውጥ ተጠቃሚ ማድረግ እንደሚገባ ነው ያሳሰቡት። ጥያቄዎችን አፍኖ መያዝ እልቂት እንጂ መፍትሄ ስለማያመጣ በፍጥነት ህዝቡን በማሳተፍ ወደ መፍትሄ መገባት እንዳለበትም የፖለቲካ ሳይንስ ምሁሩ ተናግረዋል። እንደ ፕሮፌሰር መራራ ሀሳብ ሀገር ካልተረጋጋ ስልጣንም ሆነ ሁሉም ነገር እንደሚቀር መገንዘብ እንጂ ለሁሉም ኢትዮጵያውያን ሰላምና መረጋጋት መንገዶች ከማመቻቸት ይልቅ ሀገሪቱ ብትናጋ ወደ ስልጣን መለሳለሁ እጠቀማለሁ የሚል ህልም ውስጥ መግባት ውጤቱ አደገኛ ነው። ከቀይ ሽብርና ነጭ ሽብር አስከፊ ውጤት መማር እንደሚገባም ነው ያስታወሱት። ሁላችንንም የሚጠቅመው ለውጡን ማስቀጠል ነው። ኢህአፓን ቁርስ፣ መኢሶንን ምሳ፣ ሌሎችም ደግሞ እራት ካደረገው የደርግ ለውጥ ጉዞ መማር ይገባናል። የቀድሞውን ስርዓት እንመልስና እንጠቀማለን ብሎ ማሰብ ህልም ነው የሚሆነው። ህልም ደግሞ ሁላችንንም ዋጋ የሚያስከፍል ይሆናል ነው ያሉት። ገዢው ፓርቲ ግጭቶችን ቀድሞ መከላከል ላይ ድክመት እንዳለበት ያመላከቱት ፕሮፌሰር መራራ አሁን በየቦታው እየፈነዱ ላሉ ግጭቶችና ለመረጋጋቶች እውነታውን ይፋ እያደረጉ መፍትሄ ከመስጠት ይልቅ ወደ እሳት ማጥፋት መሄዱ ተገቢነት እንደሌለው ነው የተናገሩት። በአንድ ሀገር መንግስት ከሚያስፈልግባቸውና ከዋና ዋና ስራዎቹ ቀዳሚ የዜጎችን ሰላምና ደህንነት መጠበቅ ነው። ይህ ካልሆነ የመንግስትነት ሚናው እየኮሰመነ ይሄዳል። በመሆኑም የዜጎችን ሰላምና ደህንነትን ማስጠበቅ ለድርድር መቅረብ የለበትም ብሏል። የኢህአዴግ አባል ድርጅቶች ደፍረው እውነታውን ከማውጣት ይልቅ የሚገፏቸው ነገሮችና የሚወስዷቸው እርምጃዎች ዋጋ እንደሚያስከፍሉ ያብራሩት ፕሮፌሰር መራራ በለውጡ ፍጥነትና ጥልቀት ላይ የኢህአዴግ አባል ድርጅቶች እየተፈራሩና የተለያየ አቅጣጫ ላይ ሆነው የሚወስዷቸው እርምጃዎችና ውሳኔዎች ውለው አድረው ችግሩ እንደሚያስከትሉ ማጤን እንደሚገባ ነው የተናገሩት። በኢትዮጵያ ፖለቲካ ውስጥ ቡዳው ማን ነው? ማነው የፖለቲካ ችግር እየፈጠረ እያስቸገረ ሀገርን ሰላም የሚያሳጣው የሚለውን መለየትና
ለህዝብ ማሳወቅም ተገቢ መሆኑንም ነው ያስገነዘቡት። ራሳችንን ተዋክበን ህዝቡን የምናዋክብ ሊቃንም ችግር ከመፍጠር ይልቅ መፍትሄን ሁን የሃይነት ጉዞ ዋጋ ያስከፍላል ብለዋል ፕሮፌሰር መራራ። ለመግባባትና ለችግሮች ዘላቂ መፍትሄ ለመስጠት ደግሞ ሁሉም መፍትሄ ይዞ መንገድ ላይ መገናኘት አለበት እንጂ የየራሱን ፍላጎትና ህልም ይዞ ሲሄድ መቆሚያው እንደሚጠፋና ውጤቱም አስከፊ እንደሚሆን ነው ያስገነዘቡት።